زنابان تفتفو مدرن عرسو مدر فرين نتسد مارغن كمچال بلاي تبب كيتي متال أسوال لو عدام كونسو بيهون نورو ترغره بلا تبلو عيرق ممنبر تروغرو مبلا تزيهر قمان سايهون يدستا منچنو سو يمون مقلجانو تفترون ماشينف لسو يتسد يتفترو ستقوطا مخونو بميتام منبت مدر لاي بميكن بحالاوي كتماوستنن يكونسو بحالاوي كتموج لنقداي ميهونو معرفيوچين يميزو مخوني تبك باچوال كالم انقدا ماستناج جابوتاوج غست هاوسوج يك دموت يكونسو موراوج هيوت يالسقات الرف فيمي بالباچو يسلام ماماوج ناچو غامولي عمبا بوليتا وستنن كاس غوبنيه كدينو تيغار كوربتا لا يكتمون بحالوي كتما انقدا هونيالو ككارات كتما مهرابات اجا 6 كيلومتر يالي ميرقو بحالوي كتما اندليلوچ انبا مندرات كله كلونم اموالتوال مندرو غوبنيه لمده انبا مندر نو دينو تي يمرى اني يتكتلو كمتان بيت بتلقي منجد غامولي انبان طلن يوطانو بي منجدو لاي كمي ملكتو نجر يتنسا كونسون فتفتو يمياو غاي دينوتي يكونسوچين غنانان نتنداس بادرغونيال لك اندزي بزو انبا مندر اتالو بياندانو انبا مندر يزتنيون غوسا بالات تسباترو ينورالو اندو غوسا بتشا لبتشا تنطلو يمينوربت اكباب يلم ይሄ ያንድነታችን ምስጢር ነው ዘጠኙም ጎሳዎቻችን እኩል ናቸው ዘጠኙም የጎሳ መሪዎች ክብር አንዱ ከሌላው አይበልጥም ዲኖቴን ያደመጥኩት ነው መንገደኛው በዛ ማለት ይጀምራል ዛሬ ሐሙስ ነው ወደ ዶካቱ ገበያ የሚሄዱ ያንባው ነዋሪዎች ናቸው ኮንሶ የገበያ ቀን ልዩ ናት ካራት ሐሙስና ሰኞ ገበያው ሲደምቅ دوكاتوم بتمساساي بكونسيتا غبايتنيوش تدمقالچ اهون ود دوكاتو هيدن تريسغاچنن انبلالن دكمو حالكو طنجمال راسين نقنقي مسماماتين گلچونا گوزواچنن ود دوكاتو ادرگن دوكاتو دماقوا اروگي كتما اندزي ياله هيوت يالو گرگر مايت متادلنو ይህን መሳይ ስሜት ሊፈጥር የሚችለው የባቲና የሰንበቴን ገበያዎች በሚመስሉ ታላቅ ስፍራዎች መታደም መቻል ነው። ዶካቱ ከካራት ጂንካ በሚወስደው ጎዳና ላይ 5 ኪሎ ሜትር ርቃ የምትገኝ አሮጌ ግን ባዲስ መንፈስ የተሞላች መንደር ናት። ዛሬ ገበያ ቀን ነው። የኮንሶ ሴቶች ልብስ ጥለቱ የኢትዮጵያ ባንዲራ ነው። ባረንጓዴ ቢጫ ቀይ ጥለት ያሸበረቀ ነጭ ልብስ የሴቱ ሁሉ ከወገቡ በታች የሚታይ መገለጫ ነው። ዶካቱ አብልጣ የምትገበያየው ስጋና በረባሶ ነው። ከመኪና ጎማ የሚዘጋጁ የበረባሶ ጫማዎችን እዚያው ለክተው እዚያው ቆርጠው እዚያው በሚያስረክቡ የጎጆ ኢንዱስትሪዎች የተጠለቀለቀች መንደር ናት። መንደር የሚለው ግን ግስፈቷን እንዳያሳነስብኝ ሰጋለሁ። ምክንያቱም የግርህ ልክ ሰጥተህ አንድ ብርሌ ጠጅ ጠጥተህ ሳትጨርስ ባለጫማ የምታደርግን ከተማ መንደር ማለት ደስ አይልም። ከዲኖቴ ጋር ስጋ ቤት ነን። ኮንሶ ለስጋ ፍቅር አለው። ከዲኖቴ ጋር ስጋ ቤት ነን። ኮንሶ ለስጋ ፍቅር አለው። በፍቅር የታለው ከብት ግን ማታ ኮስሶ ገብቶ ጧቱን በመድኃኒት ጠብድሎ የሚያድር ጣም የለሽ በሬ አይደለም። የኮንሶ በሬ እንደ አደላቢዎቹ ከተፈጥሮ የተስማማ በተፈጥሮ የሆነውን የሆነ በሬ ነው።
ጥሬስጋውን የቀመሰ ሰው ጥሬስጋ ባየ ቁጥር ልቡ ከርከን ማሳዎቹ ባሻገር ወደ አሉአምባ መንደሮች ይከንፍበታል። የኮንሶ ሴቶች ከገበያ መልስ ስጋ ቤቷን ሞልተዋታል። ጠጁንም ይጎነጫሉ። እንደ ባሎቻቸው ሴቶቹም የታታሪነት ተምሳሌት ናቸው። የሥራ ጫና ቢበዛባቸውም የኮንሲታ ባህል የሚሰጣቸው ስፍራ ግን ወደር የለውም። በኮንሶ ሴት አትደፈርም። በኮንሶ ሴት ባሏን ብትፈታ እንኳን ጋለሞታ አይደለችም። ይልቁንም የበለጠ ትፈልጋለች፣ የበለጠ ትወደዳለች። የኮንሶች ባህል ሺህ ጊዜ ሂሳብ ቢያሰላ የሴቷን ዋጋ ከፍ የሚያደርግ ነው። ጠጃችንን እየጠጣን ጥሬ ስጋችንን እየበላን ዲኖቴ የኮንሶን ድንቅ ሴቶች እየተረከልኝ ዱካቱ ነኝ። የሰገን ወንዝ ዳርቻ አበባ ቀስሞ ያዘጋጁትን ማር ኮንሶ እንዲህ ጠጅ አድርጎት ዱካቱ ዓለሟን እየቀጨች ነው። እኛ ከተፈጥሮ ጋር በእጅጉ የተናበብን ሕዝቦች ነን። አባቶቻችን ባህላዊ ተመራማሪዎች ነበሩ። ጥበበኝነታቸውን በሰሯቸው ባህላዊ የውሃ ኩሬዎች ማየት ትችላለህ። 10 ዓመትና ከዛ በላይ ውሃን አቁረው በሚኖሩ የውሃ ኩሬዎች፣ ደንን ከትውልድ ትውልድ በሚያሻግሩ ቅዱስ ደኖች፣ አፈሩን ከመጠረግ ታድጎ ውሃ የሚያከማቸውንና የተረፈውን ውሃ ደግሞ የሚያስወግደውን የእርከን ሥራ ከዛሬ 500 ዓመት በፊት የተገበሩ አባቶች አሉን። ዲኖቴ የዱካቱን የማር ጠጅ ከደጋገመ በኋላ እንኳን እሱ እኔ እንደ ኢትዮጵያዊነቴ የሚያኮራኝን የኮንሲታ ገናናነት አከታትሎ ይተርክልን ጀምሯል። ወደ ከተማችን ልንመለስ ነው። ካራትን በእድሜ የምትበልጠዋ የጨሰች ከተማ ይበልጥ መድመቅ ጀምራለች። ፎቅ አልባ ከተማ ቁልቁል እንደፈለገች የኮንሲታን እርከን እያየች የሞሪንጋን ትንፋሽ እየሳበች የምትኖር ትንሽ መንደር። የቆየንበትን ስጋ ቤት መለስ ብዬ አየሁት። ገቢውና ውጪው ሌላ ገበያ ያስመስሎታል። የዱካቱ ውበቷ ስጋ ቤቶቿ ናቸው። ስጋ ቤቶቿ መሰረታቸው ጠጅ ቤት ነው። ስጋዋን ከጠጇ ነጥሎ መጋበዝ የማይፈቀድባት ከተማ ናት። እንዲህ ጠጅ እየተጠጣ እንኳን ጠብ መከፋፋት የሌለባት ሕግ እንደ ተፈጥሮ ጥበቃ ሁሉ በእያንዳንዱ ኮንሲታ ልብ ሕያው ሆኖ ሲኖር እያየሁ ነው። ነፃነት እየተሰማኝ ስለሆነ ገና የመንደሮቻቸውን አድማሶች አስሳቸዋለሁ። ከባቃላዎቻቸው እልፍኝ ይታደማለሁ። ከሞራዎቻቸው ውዬ በማሳዎቻቸው እንሸራሸራለሁ። ዓለም ጥግ ደረሱ ሲል መመለስ የምፈልገው እንዲህ በማኅበራዊ ሥልጣኔ ወደ ከነፈ ማኅበረሰብ አኗኗር ይመስለኛል። ዋቃ ዳሾ፣ መልካም ጊዜ። ሆያ ሆዬ ¡Suscríbete al canal!